ውስን በማስተማር ብቻ ነው ወይስ ሕክምና ሙያውም ላይ ሰርቷል? እንዴ ጤና ምናልባት መኮንን አሁን እኮ ሐኪም ነው። አዎ አዎ፣ የመጀመሪያው እንትን እሱ ነበረ። ስራችን አዎ ሕክምና ነው አሁን ከዚህ በኋላ እዚህ ሆስፒታሎች አካባቢ ነበረ። እንደመጣሁ ከዚህ አውትፔሽን ዲፓርትመንት ሰራ ነበር። እንዲያውም በአንድ ወቅት ኢህአዴግ አገሪቱን ሲቆጣጠር በሙሉ ያለው ባለሙያ ስለሄደ ወደ አዲስ አበባ እኔና ጥቂቶቹ የዚህ አካባቢ ሰዎች ቤተሰብ ልጆች ያሉን እነሱን ጥለን መሄድ ስላልቻል እዚሁ ነው የቀረ። እዚህ ስንቀር የኢህአዴግ እንትኖች ባለስልጣናት ወዲያው የገቡት እንድንሰራ ጠየቁን። እኛ እናንተን የሚተካ ሰው የለንም፣ እናንተ የምትፈልጉትን ነገር ሁሉ ግን ልንሰጣችሁ እንችላለን። ስለዚህ ከፈለጋችሁ ከእኛ ጋር ስሩ አሉ። እኛ ይሺ ብለን ስራ ጀመርን። የተወሰነ ጤና መኮንኖች፣ ነርሶች፣ ምኖች ነበር። በዚያ በኋላ ኢንዲፔንደንት የሆስፒታሉን አጠቃላይ እኛ ነበር የምንሰራው። የግድም ግዴታ ነው፣ ምክንያቱም ግዴታ ነው። አካባቢው አንድ ሰርጀን ብቻ ነው የቀረው፣ ዶክተር አያሌው ይባላል። እሱ ብቻ ነው እዚህ የነበረ እና እሱ ቀን ተሌት ነው የሚሰራው እና ከእሱ ጋር ሁነንም እኛ እዚህ እንሰራ ነበር። ማስተማር ደስ ይለታል? ይህ በጣም ደስ ይለኝ ነበር። ወደውት ነው የሚያስተምሩ? ወድጄ ነው ማስተምረው። ምንድን ነው አሁን በትምህርት ላይ አለ የሚሉት ችግር? አሁን ለምሳሌ ብዙ ቦታ አስተምረዋል፣ ብዙ ልምድ አግኝተዋል። አንዳንድ ጊዜ የምንሰማቸው የስነ ምግባር ጉለቶች አሉ ብዙ እንትኖች ላይ። ትክክል ነው። አለ ከግል ንጽህና ጀምሮ እስከ እንትን ድረስ ባለሙያዎች የሚሰሩት አጠቃላይ የስነ ምግባር ጉለት አለ እየተባለ ይወራል። እስቲ እርሶ ያዩትን ንገሩ። ስነ ምግባር ጉድለት አለ። የጀመረውም ከታች ነው። ከታች ከአንደኛ ክፍል ጀምሮ ነው የጎደለው። ድሮ እኮ ስነ ምግባርን አስተማሪ እንዲቀበለው ተማሪ ያደርግ ነበር፣ ያስገድድ ነበር፣ ያስተምር ነበር፣ የሚያፈነግጠውንም ይቀጣ ነበር። ዛሬ እንዴት አድርጎ ነው ስነ ምግባር ሊመጣ የሚችለው? ገና ከአንደኛ ክፍል አፈንግጦ ይወጣል ተማሪ። ለምን ወጣ ሲል ምን አገባ ይለዋል። አስተማሪ በመሰረቱ ያስተምራል እንጂ ምን ሊያደርግ ይችላል? የወደቀ እንደሆን ተማሪ ለምን ወደቀ ይባላል። የአስተማሪ ስራው ምንድን ነው? ማስተማር እኮ ነው። የተማሪስ ምንድን ነው? መማር እኮ ነው። ለመማር ፍላጎት የሌለውን ተማሪ አስተማሪ ምን ሊያደርገው ይችላል? አንድ አሁን እዚህ ላይ ያለው ችግር የምንድን ነው? አሁን የፖሊሲ ችግር ነው ወይስ የቤተሰብ ችግር ነው? የማህበረሰቡ ችግር ነው? እንዴት ነው የሚያዩት? በአጠቃላይ የመጀመሪያ የፖሊሲ ችግር ነው። ፖሊሲ ችግር ነው። ምክንያቱም ቤተሰብ ልጆቹን ወደ ትምህርት ቤት ሲልክ ጥሩ ዜጋ እንዲሆኑ እንዲማሩ፣ ጥሩ ተማሪ እንዲሆኑ ነው እንጂ እንዲባልጉ አይደለም ይልከው። አስተማሪ ደግሞ እነዚህን ተማሪዎች ተቀብሎ ማስተማር ነው የሚፈልገው። ሲያስተምር ግን አሁን የእኛ የዩኒቨርሲቲ ስለሆነ ብዙ አሁን ችግር አናይ። ወደ ታች ስትወርድ ወደ አንደኛ ደረጃ ትምህርት ቤት ስትሄድ እኮ አስተማሪ መኖር ግዴታ ሆኖበት ነው እንጂ ለመኖር ደግሞ መብላት ስላለበት ካልሰራ ስለማያገኝ ነው እንጂ ሂዶ ማስተማር የሚፈልግ ማንም የለም። አስተማሪውም ላይ ስነ ምግባር ችግር የለም ሲያዩ? ለምሳሌ አሁን ለምሳሌ አንድ ሰው ካለባበሱ ጀምሮ ጸጉሩን እያፍተለተለ ከተማሪው አይለይም። አለባበሱ ኬርለስ ነው። በቲሸርት አይገባም ክላስ ውስጥ አንድ ተማሪ አስተማሪ። ታዲያ ያንን ጠብቆ የቀረ እኮ አሁን ከድሮ የመምህራን
በደንብ ፐርሰናሊቲያቸውን ጠብቀው ነበር የሚገቡት። አሁን እንደዚያ የሚያደርጉ ባንክ ሰራተኛና ኢትዮጵያን ኤርላይንስ ነው ማየው። ፐርሰናሊቲያቸውን ፐርሰናል አፒራንሳቸውን የሚጠብቁ ሌላ ቦታ። አሁን አስተማሪ እነሱን እያየ የሚወጣ ተማሪም የዚያም ያህል ነው። እና ይሄ አለ የስነስ የዲስፕሊን እንትን ስነ ምግባር ጉለት ጉለት እስከ ኮሌጆቹም ውስጥ ይሰማል። ብዙ ነገሮች አሁን እንደሚባለው ስንሰማ በየዩኒቨርሲቲ ውስጥም ጫቶች ይገባሉ፣ ጫት ይቅማሉ፣ ምን ይባላል፣ አደንዛዥ ነገሮችን ይጠቀማሉ የሚባል ነገር አለ። እንዴት ነው እናንተን ሳይገጥማቸው? እንግዲህ ምናልባት ይህንን የሚያውቁት ከተማሪዎች ጋር የሚውሉ የሚያድሩ በተለይ ፕሮክተርስ አሉ፣ እነሱ ሊያዩ ይችላሉ። አሁን እኔ የማየው ምንድን ነው፣ በተማሪ ክላስ አይገባም ተማሪ ከብዛት የተነሳ አስተማሪ ሊቆጣጠረው አይችልም። አቴንዳንስ አይወስድም አስተማሪ፣ ምክንያቱም ጊዜውን በሙሉ አቴንዳንስ ሊወስደው ስለሚችል ተማሪ ያን ያህል ክላስ ውስጥ እንዴት አድርጎ አስተማሪ ይቆጣጠረዋል? ዘኦል የምናውቀው ተማሪው ብዛት ፈተና በምንሰጥበት ቀን፣ በአንድ ክፍል ስናስተምር ኑረን ፈተና በሚሰጥበት ቀን ሁለት ክፍል አይበቃውም። ያ ለፈተና ብሎ ለፈተናው ይመጣል። ከዚያ በኋላ ደግሞ ተፈትኖ የወደቀ እንደሆነ የጣልክ እንደሆነ ለምን ጣልክ? አብቃው፣ አትጣልው። ማስተማሪ ምን ማድረግ ይችላል? እንዴት ነው የሚያበቃው? በማስተማር አይደል? አስተምሯል። የፈለገ ተምሮ አለፈ፣ ያልፈለገ ደግሞ ወድቋል። ምን ያድርግ? ስለዚህ አሁን ስለ ትምህርት ጥራት የምናወራው ነገር ሁሉ ውሸት ነው ብል፣ የትምህርት ጥራት ይወራል እንጂ ትምህርት ጥራትን የሚያበላሽ ነገር ነው የሚሰራው። ይሄ በምንም ተአምር እኔ ፊት ለፊት ያየሁት ነው። ሌላው ቀርቶ ከዩኒቨርሲቲ ውስጥ ማስታወቂያ፣ የመመረቂያ ጽሑፍ እንፈር እንሰራለን ብሎ ማቅረብ ምን ማለት ነው? መመረቂያ ጽሑፍ መጻፍ ያለበት ተማሪው ነው ወይስ ሌላ ሰው? ሌላ ሰው መጡ፣ ያንንም እያየ ዩኒቨርሲቲው ዝም ይላል። ታዲያም እንዴት ምን መደረግ አለበት? እና በሌላ መልኩ የትምህርት ጥራት ወደቀ፣ ይወድቃል። ይሄ ምንድን ነው አሁን መፍትሄው ብለው ያስባሉ? መፍትሄው አሁን የተጀመረ ጅምር አለ፣ ኤክስቴንሽን ፕሮግራም መቆም አለበት ብለዋል። ትክክል ነው። ሪጉላር ፕሮግራም መሆን አለበት። እና በሪጉላር ፕሮግራም አንደኛ ረዘም ያለ ጊዜ ነው የሚማሩት፣ በአጭር ጊዜ ጨርሰው አይሄዱ። ሁለተኛ ጊዜ ያለው አስተማሪ ነው ይሄንን ለመቆጣጠር ለማስተማር ምን ለማድረግ። በሶስተኛ ደረጃ የተማሪ ቁጥር ይህን ያህል መሆን የለበትም። ለምሳሌ እኛ የሰማሁት 450 የሜዲሲን ተማሪ ገብቷል አሉ። ድሮ 50 ተማሪ ብቻ ነበር። 450 ተማሪ እንዲሁ ቴዎሪውስ እንደምን የሚሰጥ ፕራክቲካል እንዴት አድርጎ ሊሰራ? ስለዚህ ቁጥሩ መቀነስ አለበት። ፖለቲካ ዲሲሽን ሊሆን ይችላል። እኔ ያ ስለ እንትን አይደለም፣ እኔ አሁን ስለ ጥራቱ ነው እንጂ የፖለቲካ ጉዳይ እርስዎ እንደ ባለሙያ ነው እንደ ባለሙያ ነው የሚያዩት። እዚያ የተወሰነው ለምን ተወሰነ ማለት አይደለም። የዚህ ፕሮግራም አላማውም ባለሙያዎችን አቅርቦ ሁሉም የህብረተሰብ ክፍል እንዲማርበት ነው። የኛ ትልቁ ዓላማ ይሄ ነው እና ያለውን ችግር ማህበራዊም ይሁን ያለውንም ችግር አጉልተን አሳይተን መፍትሄ እንዲገኝበት ነው ለወደፊት ነው። እና መፍትሄው ጠፍቶ አይደለም። እኔ ይሄ ሆን ተብሎ የሚሰራ ነው ብዬ ነው ኮንክሉድ ማድረገው እንጂ መፍትሄው ጠፍቶ አይደለም። ክፍል ቆጥሮ የሚወጣ ከሆነ ብቁ ካልሆነ ብቁ ሐኪም ካልሆነ ብቁ ዳኛ ካልሆነ ምንድን ነው? ብቁ ኢንጂነር ካላፈራን ምንድን ነው የምናደርገው? ሰው ሁሉም ሩጫ የያዘበት ዘመን ነው። በአጭር ጊዜ ለመክበር፣ በአጭር ጊዜ የሚፈለገውን ነገር ለማግኘት የሚሮጥበት ዘመን ነው እና
ጥሩ፣ ለዚያ ያን ለማሟላት መሮጡ ባልከፋ፣ በእነዚህ ቦታዎች ላይ ግን በደል እያደረሰ ነው። ይህንን እንግዲህ እኛው ነን የዚህች ሀገር ዜጎች፣ ማንም አይደለን። አዎ፣ አሁን ለምሳሌ መንግስት ይህን የስነ ምግባር ለማስተካከል አሁን በዩኒቨርሲቲም እየመጡ ያስተምራሉ። አሁን ትምህርት ቤት ከመከፈቱ በፊት መምህራንን፣ ከዚያ ሰስታፉን፣ ተማሪዎችን በሙሉ ያስተምራል። ታዲያ በተግባር ካልተተረጎመ ምን ዋጋ አለው? ይሰጣል፣ ይሰጣሉ፣ ይሄዳል። የት ደረሰ የሚባል ነገር የለም። አሁን አስተማሪውም ጋር ችግር አለ። አዎ፣ አስተማሪውም ችግር አለ። ከተማሪውም ችግር አለ። ከማኔጅመንቱም ችግር አለ። አጠቃላይ ችግር በችግር ተተብትበናል። መፍትሄውን እኛው ተነጋግረን ካልፈታ ነው ምንድን ነው? አሁን እንግዲህ አሁን ቅድም ስንነጋገር አስተማሪው ስነ ምግባሩን ጠብቆ ክፍል ካልገባ፣ ተማሪውም ስነ ምግባሩን ለመማር ዝግጁ ነው ካልመጣ ምን ይደረጋል? ስለዚህ ይሄንን አገራዊ መፍትሄ ይፈልጋል ማለት ነው። ቁጭ ብሎ መወያየት፣ መነጋገር። ምክንያቱም የማንም ልጆች አይደሉም። የህብረተሰቡ የባለስልጣኑም ልጅ አለ፣ የኔም ልጅ አለ፣ የተራው ዜጋ የእርሶም ልጅ አለ። ይህ ሁሉ የህብረተሰቡ ነጸብራቅ ነው በአጠቃላይ። ስለዚህ ተቀራርቦ ፖለቲከኛውም ይሁን ባለሙያውም ይሁን ተቀራርቦ መነጋገር አለበት። አገራዊ መፍትሄ ማምጣት አለበት። በትምህርት ጥራት ላይ ባሉት ነገሮች ላይ ነው እና ይሄ በጣም እጅግ አድርጌ ነው በጣም ነው የማመሰግኖት በእውነት። ይህም በግልጽ ለኢትዮጵያ ሕዝብ ነው እያስተላለፉ ያሉት። ይህም በግልጽ በመናገሩ በጣም ደስ ይለኛል። ምክንያቱም እድሜያችን እያበቃ ነው። ዛሬ እንሙት ነገ እንሙት፣ የግድ ለልጆቻችን የሆነ ነገር አስተላልፈን ማለፍ አለብን ሁላችንም። ትክክል ነው። የሚቀበለው ክፍል አልቀበልም ይበል እንጂ እኛማ ያለውን መናገር መቻል አለብን። በቃ እስኪ ለዚች ሀገር ምንድን ነው የሚመኙት? ምንድን ነው የሚያስቡት? ሁሉም ስነ ምግባሩ ተስተካክሎ አስተማሪም በሚገባ ተዘጋጅቶ መጥቶ ተማሪውን ማስተማር አለበት። እንዲያስተምር ነው። ተማሪም የተማሪን ያስተማሪን ምክርና ቁጣ መቀበል መቻል አለበት። ምክንያቱም አንድ አስተማሪ ተማሪዎችን ፕሮፐርሊ ሼፕ ለማድረግ ነው እንጂ ለመጉዳት አይደለም። ስለዚህ እንደዚያ ካልሆነ ማኔጅመንቱም ይህንን አይቶ እንትን ማለት አለበት። ለምን ልጅ የተነካ ብሎ ሊጣላ መሄድ ወላጅ አለ? ለምን አይመጣም? አካሉ እንዳይጎል መጥፎ ቦታ እንዳይደርስ ካልሆነ በስተቀር ተማሪ ሲያጠፋ መቀጣት አለበት። እኔ እንደነገርኩ ትምህርት ቤት የገባሁት ትልቅ እድሜ 18 ዓመቱ ነው። ግን ሰባተኛ ክፍል እያለሁ ዩኒት ሊደሩ መጥቶ አጥፍተሃል ብሎ እጄ ስቲቭ እንትን እስከሚል ድረስ አስገረፈኝ። ተቀብዬ ነው የሄድኩት። ያ ግን በመጥፎ አይደለም ማየው የነበረ ያን ሰውዬ፣ በደግ ነው። ምክንያቱም ለእኔ ብሎ ነው ያደረገው ነው ምለው። ዛሬ ምንድን ነህ አንተ ለምንድን ነው እዚህ ብትለው፣ ሂዶ አባቱ ይናገራል ወይ እናቱ መጥተው ልጄን እንዲህ አደረገ አይደለም። አስተማሪማ እንደዚያ ካላደረገ ተማሪን እኮ ሸብ የሚያደርገው አስተማሪ እኮ ይሄ ሁሉ ነገር አለ። እንግዲህ እግዚአብሔር ያስተካክለው ነው የምንል። እጅግ አድርጌ በጣም አመሰግኖታለሁ።